ሀገራችን ኢትዮጵያ በአራቱ አቅጣጫ አይን የሚስቡ ልብ የሚሰርቁ በተመስጦ የሚስተዋሉ የተፈጥሮና የሰው ሰራሽ ጸጋ ባለቤት ነች። ከነዚህ ሀገራችን ክልሎች መካከል የአፋር ክልል አንዱ ነው። የዛሬ ፕሮግራማችን ትኩረት የሚያደርገው በዚህ ክልል ስላሉ የውሃ ቱሪዝም ይሆናል። አብራችሁን ቆዩ። አዋሽ በሀገራችን ከሚገኙ ገናና ወንዞች አንዱ ነው። ውበትና ህይወት እየተፋ የሚያልፍበት በርሃማው የአፋር ምድር ለውሃ ቱሪዝም ተስማሚ እንዲሆን ማድርጎታል። የአዋሽ ውበትና የአፋር ክልል ሰው ማስደመም የሚጀምሩት ከአዋሽ ብሔራዊ ፓርክ ጀምሮ ነው። 1200 ኪሎ ሜትር ርዝመት የሚጓዘው አዋሽ ከኢትዮጵያ ወንዞች በርዝመቱ ሁለተኛ ሲሆን በልማት ደግሞ ግንባር ቀደሙ ነው። አዋሽ ብሔራዊ ፓርክ አንደኛ ከቅርበቱ አንፃር 205 ኪሎ ሜትር ከአዲስ አበባ የሚርቅ ፓርክ ነው። ከሌሎቹ ፓርኮች በጣም ቅርብ የሚባለው ፓርክ ነው። 81 አይነት የዱር የአጥቢ እንስሳት አሉ። 453 የወፍ ዝርያዎች አሉ። ከ1000 በላይ ከ1005 አካባቢ የሚገኙ የእጽዋት ዝርያዎች አሉ። በዚህ ላይ መስህቦቹ እነዚህ ብቻ ሳይሆኑ ይሄ የምታዩት ከኢትዮጵያ በሁለተኛ ደረጃ የሚታይ ከጢስ አባይ ቀጥሎ ከብዙ ዘመን ጀምሮ ማለት ነው ከጢስ አባይ ቀጥሎ ያለ ፏፏቴ ነው። ከአዲስ አበባ ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ከሚገኘው ደጋማው የግንጭ አካባቢ በመነሳት የቆቃ ኃይል ማመንጫ ግድብ ላይ አርፎ ወንጂ፣ ቲቢላ፣ መርቲጆቹ፣ ኑራይራና መተሐራ ስኳር ፋብሪካን የመሳሰሉ የላይኛው አዋሽን ክፍሎችን በማልማትና በማቋረጥ በአዋሽ ብሔራዊ ፓርክ ቅጥር ግቢ ይህን መሰል ፏፏቴ ይሰራል። መንገደኛ ነው። በመንገድ ሁሉ ይጎበኛል። በመልካ ወረር፣ በመልካ ሰዲ በማለፍ የገዋኔን በርሃማ ምድር ሰንጥቆ ወደ ሃዳር የዓለም ቅርስ ያሽዋ ሸለቆ ስፍራ ይጓዛል። አፋርና የውሃ ቱሪዝም እንዲህ ባለ ምድረ በዳ ምን ያገጣጥማቸዋል ያስብል ይሆናል። ይሁን እንጂ የእሳተ ጎመራ ጥበብ ፈጠራቸው የእሳትና የውሃ ባህሮች ምድር ነው አፋር። እሳት እንደ ውሃ ባህር ፈጥሮ የሚጋልብበት አፋር የምድራችን ሁሉ ምድር ሆኖ ብዙዎችን አስደምሟል። ምድር የምታቀልምበት የድንቅ ስፍራ ባለቤት የሆነው የአፋር ክልል
አምስት ያላነሱ ሐይቆች የሚገኙበትን የአፋር ክልል ዓለም አቀፉን የቱሪዝም ቀን ዘንድሮ ስናከብር የሀገር አቀፍ መርሃ ግብር መዳረሻ አድርገነው ነው ጉብኝታችን የቀጠልነው። ከሰመራ ከተማ በቅርብ ርቀት በምዕራብ አቅጣጫ የሚገኘው የሎማ ሐይቅ ተፈጥሯዊ አቀማመጥ ሌላው በውሃ ቱሪዝም አፋርን የሚያስተዋውቅ የመስህብ ስፍራ ነው። አላሎባድ ፍሎሃ ከሰመራ በ15 ኪሎ ሜትር ርቀት ላይ የሚገኝ ፍሎሃ ነው። ይህ ፍሎሃ በተፈጥሮ አረንጓዴ ከለር ያለው ከፍሎሃው ጭስ የሚወጣበት እንዲሁም በዙሪያው በርካታ የሆኑ ፍሎሃዎችና የሚንተከተል ጭቃ መሳይ ያለ ፍሎሃ አይነት ነው። ይሄ ፍሎሃ በጣም ማራኪና በጣም ውብ ነው። ድንቅ ስፍራ ነው። ቱሪስቶች ቦታውን ቢጎበኙት በእርግጠኝነት ተደስተው ይመለሳሉ። አላለባድ ፍሎሃ ከዚህ በተጨማሪም የፈዋሽነት ኃይል አቅም አለው ይህም በአካባቢው ህብረተሰብ ለቆዳ በሽታ እንዲሁም ለእንስሳት እንደ መድኃኒትነት ይጠቀሙታል። ወደፊት ፍሎሃው የሜዲሲን ቱሪዝም መዳረሻ ስፍራ ይሆናል ብለን እናስባለን። በድንጋያማ ተራሮች መካከል የሚገኘው ሎማ ሐይቅ የሚንተከተክ ድምጽ ሲያሰማ ስፍራው ንጹህ አየር ስላለው ለጎብኚዎች ልዩ እርካታን ይሰጣል። ማረንጓዴ ቀለማት ያሸበረቁ እጽዋት የተሸፈኑ አለቶችን የተንተራሰው አላሎባድ ደማቅ ሰማያዊ ቀለም ያለው ማራኪ የፍሎሃ ምንጭ ነው። ከሰመራ ሙቀቱ ወደሚበረታበት ቀጠና እየተጓዝን ነው። እሳተ ገሞራ የፈጠረው አለትና ምድር አይነተ ብዙ መልክ ሲመለከቱት ያፈዛል። አቅም ላለው ደግሞ ብዙ ያመራምራል። ከሰመራ ወደ ጅቡቲ የሚወስደውን መንገድ ይዘን ተጓዝንና ዲቼቶ ከመድረሳችን በፊት ወደ ግራ በሚያስገባው ምቹ አስፋልት ጉዟችንን ቀጠልን። ከሰመራ 226 ኪሎ ሜትር ተጉዘናል። ይህ ስፍራ ደግሞ ከመዲናችን ከአዲስ አበባ 826 ኪሎ ሜትር ርቀት ላይ ይገኛል። በኢትዮጵያ ከፍተኛው የጮማ ድን ክምችት መገኛ ይህ ቦታ ነው። የደረስነው ሙቀቱ ሲበረታ ነበርና ጎብኚዎችም በሙቀቱ ተፈተነን። ይህች ከተማ አፍዴራ ትባላለች። የከተማዋ ህልውናም በቀጥታ ከጨውማ ድንጋር የተቆራኘ ነው። ያ በየገበታችን የሚቀርበው ጨው እንዲህ ካለ ስነ ምህዳር የሚዛቅ የተፈጥሮ በረከት ነው። ይህ
أفدرا هايك نو اندلب جاو يمي تفا هايك سفراو يتيو إرترا دنباري كنيال كجو عمو هايك زويا أيالي من جوة جمدكمو ينفولو فولالو من جوة جو لا أفدرا هايك وبتم هيوتم ناجو أسران ديشي سوس متو سكوير كيلومتر سفاتي اللو يافدرا هايك جوة عمانو أفدران بتالي وده مشيت يومي غوبانيو نفسو دس ياسيني بتال ألم يتروزم كان ناسامنت بيك لوش مكبر كجمبرن سابات تامتات أسكو ترنال زندرو بأفار بيهرائك اللي منغستنو يمي كبرونا انجدي بوان نانت تكرات عرقني تنسانو يفيدرال منغست بهجة منغستا جمبتا كمتا مسرات لتاداقي كلوش كميسات عشو ድጋፎች አንዱ የተለያየ ድጋፎች ይሰጣሉ እነዚህ ክልሎች ተመጣጣኝ ልማት እንዲያመጡ በማድረግ ፌደራል መንግስት በመሰረተ ልማት በኢኮኖሚ በማህበራዊ በተለያየ መልኩ እገዛ ያገኙ ነው የሚገኙትና ከዚህ አንፃር እንደ ባህልና ቱሪዝም ሚኒስተርም በተለይ ከዚህ በፊትም የቤንሻንጎል ብሔራዊ ክልላዊ መንግስት ነው ያከበር ነው ታላቁ የኢትዮጵያ ዳሴ ባለ ግድ ባለበት ዘንድሮ ደግሞ ከታዳጊ ክልሎች አንዱ ክልል የሆነው የአፋር ብሔራዊ ክልላዊ መንግስት ነው ስለዚህ እነዚህ ክልሎች ያላቸውን ተፈጥሯዊ ታሪካዊ ባህላዊ መስህቦችን ለማስተዋወቅ በዚህም ሂደትም አጠቃላይ ክልሎች ማህበረሰቦች ጋር ያላቸው መስተጋብር እነዚህም ደግሞ ቱባ ባህላቸውን ቅርሶቻቸውን ቋንቋቸውን ለልማቱ ለቱሪዝሙ ያዋሉ ያሉበትን ለማስተዋወቅ ነውና በዚህም የህዝብ ለህዝብ ግንኙነቱን የበለጠ ለማጠናከር ታስቦ ነው። አፍዴራ ሃይቅ ዳርቻ የቆሙት ዘንባባዎች ለአፍዴራ ሃይቅ ውበት ሰጥተውታል። አፍዴራን ጎብኝተን ስንጨርስ ከአፍዴራ ኗሪዎች መልካም መስተንግዶ ተጠበቀን። ሃይቆቹን ምድር ጎብኝነንና ጉዟችንን ቀጥለናል። አፍዴራ ሃይቅ ከሰመራ ወደ 226 ኪሎ ሜትር ርቀት ላይ የሚገኝ በሰርዶ የሚከድ በመንገድ በቀላሉ ሊደረስበት የሚችል መስህብ ነው። የአፍዴራ ሃይቅ በጣም ትልቁ በክልላችን ትልቁ ሃይቅ ነው። ወደ 11300 ሄክታር ስፋት አለው። ይሄ ሃይቅ ማራኪ የሚያስብሉት በዙሪያው የሚገኙ ፍልሃዎች እንዲሁም ሃይቁ በተራራዎች ሰላተማ ተራራዎች መከበቡ መስቡን በጣም ማራኪና ውብ ያደርጉታል። ቱሪስቶች ወደዚህ ሃይቅ በመሄድ የውሃ ላይ ትራንስፖርት በማድረግ መዝናናት ያስችላቸዋል። አሁን ደግሞ ከሰመራ ወጥተን ወደ ምስራቅ አቅጣጫ ወደ አሳይታ ያቀናን ነው። የአውሳ ሱልጣኔት መዲና የነበረችው አሳይታ ወዴት እንደምንጓዝ አውቀዋለች። ጀርባዋ አዋሻልና አዋሽ የታችኛው አዋሽ ክፍሎችን ማለትም ዱብቲና ተንዳውን በማዳረስ በመጨረሻም የአፋምቦን መሬት አረንጓዴ ካባል ብሶ ቴምርና ፍራፍሬ ያጠገበ ወደ ፍጻሜው ይነጉዳል። ከሰመራ 110 ኪሎ ሜትር ርቀት ላይ ነን። ከሚሪና አብያይቅ ከዋሽ ከሚስማሙበት ለዩ ስፍራ አዲስ አበባ ከዚ 710 ኪሎ ሜትር ርቀት ላይ ትገኛለች። የምንገኝበት አካባቢ የኢትዮ ጅቡቲ ድንበር ነው።
አዋሽ ወደ መጨረሻው እንዲ በፎይታ ወደ መሬት ውስጥ እየገባ ነው። ፋቲዎች ድምጽ እንደልቡ ይናገር የነበረዋሽ አሁን ዝምታን መርጧል። አዋሽ ለምድር አሸዋ የሚያቀበለው ሃይቅ እጁን ዘርግቶ እየተቀበለው ነው። አቤ ሃይቅ ውብ ነው። አዞች ሰው ላይ ነቁ ምለው ይፈነጩበታል። ሰውም አዞችን ጠርጥሮ አዋሽ ጉዞን ከመያበቃበት ሃይቅ መግባት አይፈራም። ከሰመራ ከተማ በ110 ኪሎ ሜትር ርቀት ላይ የሚገኘው ሌላው ማራኪ ሃይቅ አቤ ሃይቅ ነው። የኢትዮጵያና የጅቡቲ ድንበር መለያ ምልክት የሆነው አቤ ሃይቅ 8087 ካሬ ኪሎ ሜትር ስፋት አለው። ለአቤ ሃይቅ ውበት መጨመር ተጨማሪ ግብዓት የሆነው ያዋሽ ወንዝ የረጅም ጉዞ መጠናቀቂያ ስፍራ መሆኑም ጭምር ነው። ብዙ አዞች ያዞ ዝርያዎች አሉ። ብዛታቸው ይህ ነው ባይባልም ብዙ ያዞ ዝርያዎች አሉ። እንደዚሁም ያሳ ዝርያዎች አሉ። ብዙ ያሳ ዝርያዎች ሌላም ደግሞ ጉማሬዎች ብዙ ጉማሬ አሉ። እዚህ አካባቢ አሁን የሉም እንጂ ሰው በማይኖርበት ጊዜ ወደዚህ አካባቢ ይመጣሉ። ደግሞ ይሄ ናፍሳቶች ብዙ አሞራ ነገሮች ይገኙበታል። በዚህ ሃይቅ ውስጥ ብዙ ነገሮች ይኖራሉ ብለን ነው የምናስገም። አሁን ያለንበት ቦታ እንደምታውቁት አዋሽ ከላይ ተነስተ የሚመጣ ወንዝ ነው። ስለዚህ መጨረሻው የሚቆምበት ቦታ ይሄ ቦታ ነው ለማለት ነው። ከዚህ አያልፍም፣ ከዚህች ጎራ አያልፍም። ውሃው ሁሉ ግዜ እዚች ላይ ነው የሚቆመው። በኢትዮ ጅቡቲ ድንበር በማዶ የጎረቤት ሀገርን አድማስ ያያየን ግድ ነውና አዋሽን ልንሰናበተው ነው። በረሃ ውስጥ ዝም ያለው አቤ ሃይቅ አዋሽን አሸዋ ውስጥ አስጥሞ ያስቀረዋል። ኢትዮጵያዊውን ወንዝ ከፏፏቴ ዳር ጩኸት እስከ ዝምታ ስልገቱ ሸኘ ነው በበረሃማው የአፋር ምድር። ተመልካቾቻችን ባያችሁት የተፈጠረው ጸጋና በክልል ሊጎበኙ ስለሚገባቸው ቦታዎች መጠነኛ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሁላችንም የክልሉ የቱሪዝም የተፈጠረ ሀብታችንን በመጎብኘት መንፈሳችንን እናድስ የዛሬው መልእክታችን ነው። በአፋር ክልል የነበረን የኢትዮ ቱሪዝም ፕሮግራማችን ይህን ይመስል ነበር። በፕሮግራማችን እንደተደሰታችሁ ተስፋ እናደርጋለን። ሳምንት በሌላ ዝግጅት ከመንገናኝ ከመላው የስቱዲዮ ባለሙያዎች ጋር ፕሮግራሙን በማስተዋወቅ አብራችሁ የቆየው ስቃል ኪዳና በራ ነኝ። እስከ ሳምንት ሰላም።